እንግዲህ እዚህ ጋር እንደያነው ሁለቱ ፍራሾች ተዘርግቷል። አሁን ቢቀጥለው ዋውን ሞል ያው ገመዱን አስረዝመን ከሽንት ቤት ነው ያመጣ ነው እንደምታዩት ውሃውም ይሰማል። እና ይሄው እንደምታዩት ይሄው ኦ እንግዲህ እንደምታዩት አሁን ላሳያችሁና ለሽፍ ይወደዚ በበካን ስቴ ሆሰና አንተ ይሄው እንደምታዩት ሙሳን ስታዩት ከኝቷል ሙሉ ሙሉ ያ አሰላሙ አለይኩም ወራሕመቱላሂ ወበረካቱህ። ውድና የተከበራችሁ የሙቤ ቤተሰቦች ባላችሁበት ሰላም ጤና ፍቅር እመኝላችኋለሁ። አላህ ይጠብቃችሁ። ዛሬ እንግዲህ የላችሁ የመጣሁት የውሃ አልጋ ነው። የውሃ አልጋ በጣም ምርጥ የሆነ አልጋ ነው። እና እንደንደቹ ሊገርማችሁ ይችላል እንዴ የውሃ አልጋ አለ እንዴ ውሃ ምንድነው? ስለዚህ ላሳያችሁ አልጋ ነው። የውሃ አልጋ አለ ወለት ውሃ የተሰራ አልጋ ነው። እሱን እንዴት እንደሆነ እናየዋለን። ግን አንዳንዳችሁ ነው ያሁን የውሃ አልጋ ምን አስፈልገ በኖርማል አልጋ ተኛም ልትችላላችሁ። እኔ ከዚህ በፊት ስራ ቦታ ላይ አደጋ ደርሶብኝ እንደ ድንገት ወገቤ በጣም ታመሜ ኦፕሬሽን ማድረግ ግዴታ ነበር። ኦፕሬሽን ካረኩ በኋላ ከኔ ጋር የሚሰራ አንድ ጀርመን ጓደኛዬ ባረክ የውሃ አልጋ በጣም ለወገብ ጥሩ ነውና ብትሞክረው እመክራለሁ ሲለኝ አየሁት ሰርች አረኩት ከዛም እስኪ ገዛውትና ሞከርኩት። የተወሰነ ጊዜ አመት ሞክሬዋለሁ። በጣም ምርጥ ነውና ለአንዳንድ ሰው በተለይ ለወገብ በሽታ ያለባችሁ ወገባችሁ የሚያማችሁ ይሄን እናንተ መርጥላችኋለሁ ከኔ ማለት ነው። አሁን ግን እንዴት እንደሆነ አሰራሩ አገጣጠሙ እንዳለ ንፍታጥቸው ከመጀመሪያ እስከ መጨረሻ አሳያችኋለሁ። ከኛ ጋር ሁን የትማት ሄዱ አሁን በቀጥታ ወደ አገጣጠሙ እንላለ ማለት ነው። ላይክ አላረጋችሁ ላይክ ማረጋችሁ ሰብስክራይብ አድርጉን። ለቻናላችን አዲስ የሆነችሁ ደግሞ ከታች ያለውን ዶል በመጫን ምን ጊዜም አዳዲስ ነገር ስለቅ ወደ እናንተ ይደርሳችኋል። አሁን በቀጥታ ወደ አገጣጠሙ እንሄዳለን። ኮሃላ ሰፊያና ሙሳ አሉ። ሰላም ይላችኋል። ምን ጊዜም እንደዛ አይነት ነገር ስለጣጣም ስሰራ ከኔ ጋር ቁጭ ይላሉ። ሲማ እንዲማሩ ሲያርጉ ራሳቸውም እንደዛ አይነት ነገሮች መቅጠም እንዲችሉ ብዬ አብዛኛው ሰዓት ቤት ውስጥ ስሰራ ከኔ ጋር ይሆናሉ። እነሱም ቁጭ ብለው እንዴት እንደምንገጣጥም ከእናንተ ጋር ይመለከታሉ። ከኛ ጋር ነው እንግዲህ እንደምናየው ያው አልጋው ፈታትቻለሁ። እኔ የሚያስፈልጋን እንግዲህ ይሄ እንግዲህ እነዚህ እንጨቶች ያልጋው እንጨቶች ያስፈልጉናል። እዚህ ጋር መታያቸው እነዚህ አስፈላጊዎች ናቸው። ይሄም እነዚህ እንግዲህ የሚገጣጠሙ ናቸው። ይሄም መታዩት እዛ ጋር ይሄም ብረትም ያስፈልገናል። እንግዲህ የተወሰነው ፓርቱን እኔ ገጣጥሚያለሁ። ይሄ ሹልክ ሹልክ ምነው እዚህ ጋር ጫፍና እዚህ ጋር ጫፍ ጫፍ ላይ እንደዚህ እዚህ ጋር ጫፍ እናስገባዋለን። ይሄ ደግሞ እንደ ስፖንጅ ነገር ነው መጨረሻ ላይ ከጎን ከጎን የሚደረግ ነው። እነዚህ ነገሮች ያስፈልጋሉ። እነዚህ ደግሞ ሰፊያና ሙሳ ናቸው። በመቀጠል እነዚህ ይሄ ፍራሹ ነው። እነዚህ ሁለቱ የሚታዩት ፍራሹ ነው። ይሄ ደግሞ ከፍራሹ በኋላ የሚነጠፍ ነው። ይሄ ደግሞ ወሳኙ ማሞቂያ ነው። ይሄ ውሃውን የሚያሞቀው ነው ማለት ነው። የራሱ ማሞቂያ ቴምፐራቶር አለው። እንግዲህ ያንዳንዱ እኔም የራሴ ማሞቂያ አለኝ ባለቤቴም የራሱ አላት። የፈለገችውን ቴምፐራቶር ሙቀት ማቀዝቀዝ እንችላለን። ይሄ ደግሞ ያንዳንድ አንዳንድ ፍራሹ ላይ የሚጨመር ኬሚካል ነው። ለምንድን ነው ይሄ የሚጨመረው? ውሃውስ ባክቴሪያል እንዳይፈጠር በአመት አንዴ እንደዚህ አንዳንድ ውሃውስ መጨመር አለበት ማለት ነው። ያለዛ ባክቴሪያል ውስጡ ሊከሰት ስለሚችል እንደዚህ በዛ ምክንያት ይመስላል ፍራሹ ይሄ ነው። ይሄም ያስፈልገናል። አሁን ወደ አገጣጠሙ እንሄዳለን ማለት ነው። እንጀምራለን። ቢስሚላህ
እንደያያችሁት ነው። አሁን አጋውን ጋር ተመጨረሰናል። ይሄን ዘጋዋለን። ይሄን ዘጋዋለን። ደምስ እንደዘጋ ቼክ ማድረግ አለብን። ይሄን ነገር ዘግተናል ማለት ነው። ይሄን ከዘጋነው በኋላ ወደሚቀጥለው ስቴፕ እንሄዳለን ማለት ነው። እንግዲህ እንደምታዩት ነው። ያው ከመጀመሪያ አጋጣሙን አሳይቻችኋለሁ። እንጨቱ ተገጥሞ ተጨርሷል። ይሄው እዚህ ጋር ጥግ ጥግ ጋር እንዘጋዋለን ማለት ነው እንደምታዩት። አሁን ወደሚቀጥለው ስቴፕ እንገባለን። የሚቀጥለው ስቴፕ ደግሞ እነዚህ ጥግ ጥግ ጋር ይገጠሙ ስፖንጅ እንደ ስፖንጅ ነገር እንደምታዩት ነው። ይሄ ጥቅ ጥጋ ስፖንጁን አስገብተናል። ያያያችሁ ነው በደንብ አርግተን ጥቅ ጥቅን ሰርተናል ማለት ነው። አሁን የሚቀጥለው ስቴፕ ሰማዩ ይሄ ውሃ ማሞቂያ ነው። ይሄ እንታዩት ይሄ ቀጭኑ እንደዚህ መስለው ሱላር የውሃ ማሞቂያ ነው። ውሃውን ያሞቀዋል። ውሃውን ማሞቂያ ነው። ስለዚህ እያንዳንዱ የራሱ ማሞቂያ አለው። እንደነገርኳችሁ ቅድም የፈለገውን ዲግሪ መስተካከል ይላል። በእያንዳንዱ በኩል የራሱ ሶኬት ይደረጋል። ባል የራሱ አለው፣ ሚስት የራሱ አላት ማለት ነው። ስለዚህ ይሄ እኔ የምተኛበት በኩል ነው። ቦታውን እዚህ ጋር መሀል ላይ አደርገዋለሁ። ለምን ውሃ በደንብ እንዲሞቅ መሀል ላይ ልክ እዚህ ጋር አስቀምጠዋለሁ። ከዛ ላይ ቀስ ብዬ ኤሌክትሪኩን በዚህ አሳልፈዋለሁ ማለት ነው። ይሄ በዚህ በኩል ሰልፌ እዘጋዋለሁ። ኤሌክትሪኩ ተዘግቷል። እኔ በዚህ በኩል ይተኛ በኋላ የራሱ እንደፈለገ ያስተካክላል ማለት ነው። ይሄ ማሞቂያው ነው። እንግዲህ ወደሚቀጥለው ስቴፕ ስንሄድ የሚቀጥለው ይሄ ነው። ውሃው እንኳ የሆነ ነገር መጥቶ ቢቀደድ እና ወደ ውጭ እንዳይፈስ የሚይዝ ላስኬት ወሳኝ የሆነ ላስኬት ነው። ስለዚህ ይሄ እናነጥፋለን ማለት ነው። እንደምታዩት እዚች ጋር ላስኬቱን በደንብ አስገብተናል። ጥግ ጥግ ድረስ ማለት ነው። ይሄ ወሳኝ የሆነ ነው። በደንብ ውስጡ ከጀርባው በደንብ መግባት አለበት። በደንብ ወደ ውስጥ መውጣት አለበት። አሁን ደግሞ ወደሚቀጥለው እንግዲህ የሚቀጥለው ስቴፕ ፍራሹ ነው። ይሄ ነው እንግዲህ ፍራሹ። ፍራሹን አሁን እንዴት ይሄ ፍራሹ ነው ዘላችሁ ውስጡ በጣም ስፔሻል የሆነ ስፖንጅ አለ። ስፖንጁ የሚታየው ውሃው ሲገባ ብቻ ነው። እና ይገርማችኋል፣ ስፖንጁ ውሃው ሲገባ ውስጥ ያለው ስፖንጅ አውቶማቲካሊ ይነፋል። በጣም የሚገርም ሲስተም ነው። ያው አብረን እናየዋለን። በትዕግስት ጠብቁ ብቻ እናንተ። ኢንሻላህ እሺ፣ የጨረሰ ነው።
እዚህ ጋር እንደያነው ሁለቱ ፍራሾች ተዘርግቷል። አሁን ቢከተለው ውሃውን ሞል እንግዲህ እንደምታዩት ነው። አሁን ውሃውን እየሞላው ነው። ያልጋ ውሃ እየሞላ ነው ማለት ነው። ውሃውን ከሽንት ቤት አስተላልፈን አሁን ውሃው እየሞላ ነው። እንግዲህ ወሳኝ ሰዓት እንይዛለን። ያንዳንዱ ፍራሽ 20 ደቂቃን ሞላውና እናየዋለን። ከዛ ደግሞ ውሃ ተጨማሪ ካስፈለገ እናያለን። ከፊላፊትም የሚቆጥር ስንት ሊትር እንደሆነ አለ። ግን እኔ አብዛኛው እንደዚህ ነው፣ በሰዓት ነው የምሞላው ማለት ነው። ስለዚህ አሁን እንጠብቃለን። እንግዲህ አንደኛውን ያው 20 ደቂቃ ሞልተናል። እኩል ሞላት አለብን። 20 ደቂቃ ውሃው በዚህ በዛ እንደ እኩል እንዲመጣ። አሁን ደግሞ ይሄኛው እየሞላ ነው፣ ሁለተኛው እንጠብቃለን ማለት ነው። እንግዲህ በመቀጠል ያው ጨርሰናል ውሃውን ሞልተን ምን ብለን አሁን ትንሽ ንፋስ ማውጣትና ንፋስ ካለ ውስጡን የቀረውን መድኃኒቱን እንጨምራለን። ከዛ በኋላ እስኪ ደግሞ የሚቀጥለው እናያለን። እንግዲህ አሁን ትንሽ አየር ካለው ይሄ አየር ማውጫ ነው። አየሩን ለማውጣት እንሞክራለን። ትንሽ አየር ካለው ይሄን እዚህ ለንዘጋና ውስጡ ንፋስ ምናምን ካለው ማውጣት አለበት። በደንብ ውስጥ አስገብተን በደንብ እናጠብቀዋለን ማለት ነው። ከዛ ቀስ እያልን በእጃችን ይህ እንደዚህ ከዛ ይህን ዛውተን ከወተን በኋላ ዛ ንፋስ እንዳይገባ ቀጥሎ ስቴፕ ብናደርገው ያው ኢንስቲያዝ እንወስድና ባክቴሪያ እንዳይገባ እጃችን ላይ ምናምን ሊኖር ስለሚችል መጀመሪያ እጃችን ትንሽ በደንብ እንጠርጋለን። ከዛ በመቀጠል እዚህኛው ላይ ትንሽ እንፋበታለን ማለት ነው። ውስጦቹ ምናምን በደንብ መጠንቀቅ አለብን። እነዚህ ጋር እናስቀምጠዋለን። በመቀጠለው ስታይ እዚህኛው ላይ ነው የሚቀጥለው። እዚህኛው ላይ እናደርግና አሁን እንግዲህ የሚቀጥለው እነዚህ መድኃኒቶች ናቸው። እነዚህ መድኃኒቶች ወሳኝ በአመት አንዴ መጨመር አለበት። ያንዳንዱ 250 ሚሊ ያለው። ስለዚህ ቀስ ብለን ከፍተን ያው መከለቅ አለብን። ልጆች ላይ ነቁት። ቀስ ብለን እንገለብጠዋለን። መድኃኒቱ ወደ ውስጥ ይፈሳል ማለት ነው። ሙሉ እስከሚፈስ እንጠብቃለን። ኦኬ፣ ይህን ካረግን ከዛ ይህን ከወጣን ክዳን ይዛለን ያው እንከነዋለን ማለት ነው። ከዛ ይሄንም በስነ ስርዓት እንከናለን። ይሄንም ቀውጠን ወዲያው እንደገባ መጠንቀቅ አለብን። መቀጠል ማወቅ ያለባችሁ አሁን ያው በየጊዜው እዚህ ጋር ቀን እንጽፋለን ማለት ነው። አሁን ኦሬዲ ቀን ጽፌያለሁ። እዛ የዛሬ ጽፌያለሁ። ከአመት በኋላ እንዳሰውስ እዚህ ጋር ሞላለሁ ማለት ነው። ከዛ እያየሁ አሃ ለካ ወቅቱ ደርሷል ብዬ መድኃኒቱን እጨምራለሁ ማለት ነው በየአመቱ። ከዛ ይሄ እንደዚህ ከዘጋም በኋላ ይሄኛውን ወደ ታች ተጭነን ይዘዋለን። ይሄን እዚህ ጋር እናስገባዋለን። ማስታወሻችን ነው ማለት ነው። እዚህ ጋር ትገባለች። ኦራይት፣ ከዛ ይህን ልክ እንደሱ ሰጠን ወደታች እናወጣለን። ነገሩ አከተመ ማለት ነው። አሁን የሚቀጥለው እንግዲህ አሁን ትንሽ ጮፌር ማለት ነው እንደፋበታለን። ስኪኒያ እንደፋበታለን። ከዛ
ባክቴሪያ የለውም ማለት ነው። አሁን ወደ ሚከተለው ስቴፓችን እንገባለን። ስቴፓችን ማለት ነው ማለት ነው። እንግዲህ አልጋችን ይኸው አልጋችን ፊት መስላለች እንደምታዩት ነው። እንግዲህ ቆይ ስቴፕ እንግዲህ አልጋችን በዚህ መንገድ እና ይኸው እንደምታዩት ነው። እንግዲህ እንደምታዩት ነው። አሁን ላሳያችሁ እና ለሸፊ ወደዚህ እንደምታዩት ነው። ሙሳን ስታዩት ተኝቷል ሙሉ ሙሉ። ያ ትራስ ማያስፈልግም። ያው ውሃው ራሱ እንግዲህ እዚህ ጋር ክፍተት እንዳይኖር ውሃው ገብቶ ወገቡን እንዳለ ይሞላል ማለት ነው። ወገቡን ሙሉ አካሉ ሰውነቱ ማለት ውሃው ላይ ነው የተንጠለጠለው። ውሃው ነው የያዘው ማለት ነው። ማንም ሰው ሲተኛ ውሃው ነው የሚይዘው እና እዚህ አካባቢ ክፍት ቦታ አይኖርም። እዛ በኩል ለምን ኖርማሊ ስንተኛ እንደዚህ ክፍተት ይኖረዋል ወገባችን ኖርማል ፍራሽ ላይ ማለት ነው። ውሃ ላይ ግን ውሃው ገብቶ ይዘጋዋል ጥቅም ይላል ማለት ነው። ከዚህ ክፍተት አይኖርም። በመቀጠል እንዳልኳችሁ እዚህ ጋር ማሞቂያ አለ፣ የውሃ ማሞቂያ አለ። ውሃውን አሁን እየሞቀ ነው። ከዛ ትንሽ ሙቅላል። ኦኬ። እና አሁን እኔ ለራሴ 30 አርግቼዋለሁ። በዛ በኩል ደግሞ የባለቤቴ የራሷ አላት፣ የራሷን የፈለገች ታሞቀዋለች። በጋ ላይ ደስ የሚለው አልጋው በደንብ ይሞቃል። ብርድ ከሆነ ክፍል ውስጥ ማሞቂያ አያስፈልግም፣ አልጋው ራሱ ውሃው ይሞቃል። ስስ ምግብ ልብስ መለስ ያለብን በጣም ወፍራም ከሆነ በጣም ይሞቃናል ማለት ነው። እና እያንዳንዱ የራሱ ዲግሪ እዚህ ጋር ማስተካከል ይችላል። እየዞረ የራሱ ያስተካክላል። እዚህ ጋር ሶኬት አለ፣ ተሰክቷል ማለት ነው። አሁን ኑ እናንጥፍ። ጥሩ ትንሱ ስጨርስ Thank you.
This is Wollo. አሁን እንግዲህ አልጋችን ጨርሰናል ሪላክስ እናደርጋለን ደክሞናል ይገበናል ይሁን ሰርተናል ማለት ነው እንግዲህ በመጨረሻም እንዳያችሁት ነው አልጋችን ገጥመን ሰርተን ጨርሰናል አሁን እናፋለን ማለት ነው አልጋችንን ሞክ ብላለች እንግዲህ አብዲላ አልহামዱሊላህ አላህ ምስጋና ይገባው ይሄን አልጋ ይሰጣል አልጋችን በደም ያምራል አልጋችን በደም ያምራል ደሙ ቫይስ ነው ዋይስ ማለት ነው ማለት ነው እና መሰግናችኋለን ሁላችሁንም እንወዳችኋለን አሳባችሁን አስተያየታችሁን በኮሜንት ከታች ጻፉልን ምን ትላላችሁ ስለ ውሃ አልጋ ኢንሻአላህ ተወድታላችሁ ለን ተስፋ እናረጋለን በተረፈ ላይክ ሼር ኮሜንት አትርሱ ባይ ባይ Thank you.